ነሐሴ 28 ቀን 2010 ዓ.ም ከኢትዮጵያ ዜና አገልግሎት ኤጀንሲ የዕለቱን ዜና ይዘን ቀርበናል። በዛሬው የዜና ጥንቅራችን ቻይና በኢትዮጵያ ለሚካሄዱ ግዙፍ ፕሮጀክቶች የገንዘብ ምንጭ መሆኗን ጠቅላይ ሚኒስትር ዶክተር አብይ አህመድ ገለጹ። አርቲስትና አክቲቪስት ታማኝ በየነ በዜጎች መካከል ልዩነትን ፈጥሮ ወደ ግጭት የሚያመራ እንቅስቃሴ በጋራ ለመከላከል የሚጠበቅበትን ኃላፊነት እንደሚወጣ ተናገረ። እድሜ ጠገቡ የብራዚል ብሔራዊ ሙዚየም የእሳት ቃጠሎ አደጋ ደረሰበት። እነዚህና ሌሎች ዜናዎችን አካተናል። ከዕለቱ ዜናዎች ጋር አንጋው ገነት ነኝ፣ አብሬያችሁ ቆያለሁ። ቻይና በኢትዮጵያ ለሚካሄዱ ግዙፍ ፕሮጀክቶች የገንዘብ ምንጭ መሆኗን ጠቅላይ ሚኒስትር ዶክተር አብይ አህመድ ገለጹ። ዘገባው የአብዱራዛቅ ጅማ ነው፣ ራሄል አበበ ታቀርበዋለች። የሁለቱ አገራት ልዑካን ቡድን የሁለትዮሽ ምክክር ያደረገ ሲሆን በምክክሩ ላይ የተገኙት ጠቅላይ ሚኒስትር ዶክተር አብይ አህመድ ቻይና በኢትዮጵያ ለሚካሄዱ ግዙፍ ፕሮጀክቶች የገንዘብ ምንጭ ሆና አገልግላለች ብለዋል። የአዲስ አበባ ጅቡቲ የባቡር መስመር፣ በኢትዮጵያ የተለያዩ ክልሎች የተገነቡና በመገንባት ላይ ያሉ ኢንዱስትሪ ፓርኮች የቻይና አሻራ ካረፈባቸው ፕሮጀክቶች መካከል በቀዳሚነት እንደሚጠቀሱ ተናግረዋል። ለዚህ ጠንካራ ድጋፍና ትብብር የቻይና መንግስትን ያመሰገኑት ጠቅላይ ሚኒስትሩ ወደፊትም ይህ ተጠናክሮ እንዲቀጥል በኢትዮጵያ በኩል ፍላጎት መኖሩን ገልጸዋል። የቻይና ጠቅላይ ሚኒስትር ሊኬቺ በበኩላቸው የጥንታዊ ስልጣኔ ባለቤት የሆኑት ኢትዮጵያና ቻይና ጠንካራ ግንኙነት እንዳላቸው አመልክተዋል። በአገሮቹ መካከል ያለው የልማት ትብብር ከፖለቲካ ጣልቃ ገብነት በጸዳ መልኩ ተጠናክሮ እንደሚቀጥልም አረጋግጠዋል። ከውይይቱ በኋላ የሁለቱ አገሮች የወደፊት ግንኙነትና ትብብር የሚመራበት የመግባቢያ ሰነድ በሁለቱ አገሮች የውጭ ጉዳይና የገንዘብና ኢኮኖሚ ትብብር ሚኒስትሮች ተፈርመዋል። የገንዘብና ኢኮኖሚ ትብብር ሚኒስትር ዴኤታ አቶ አድማሱ ነበብ እንዳሉት የተፈረሙት ስምምነቶች የወደፊቱን የአገራቱን ግንኙነት የሚመሩ ይሆናል። አኩሪ አተር ወደ ቻይና መላክ የሚያስችል የአገልግሎት አሰጣጥ ማሻሻያ ወይም ፐብሊክ ሪፎርም እና የቀርከሃ ልማት ስልጠና ማዕከል የድጋፍ ስምምነቶች ተደርገዋል። ለምግብ እርዳታ የሚውል 50 ሚሊዮን የን የቻይና ገንዘብ ድጋፍም እንዲሁ። ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ቻይና ያቀኑት ዛሬ በሚጀመረው የቻይና አፍሪካ የትብብር ፎረም ላይ ለመሳተፍ ነው። በተያያዘ ዜና ቻይና በቀጣይ 3 ዓመታት 60 ቢሊዮን ዶላር ኢንቨስት በማድረግ አፍሪካን የምታግዝበትን 8 የትኩረት መስኮች ይፋ አድርጋለች። በመድረኩ መልእክት ያስተላለፉት የቻይናው ፕሬዚዳንት ሺ ጂንፒንግ ከ9 ጊዜ በላይ የተለያዩ የአፍሪካ ቀጠናዎችን መጎብኘታቸውን ገልጸው አፍሪካ በተለይ በተፈጥሮ ሀብት የታደለች መሆኗን ገልጸዋል። የኢንዱስትሪ ማበረታቻ፣ የመሰረተ ልማት ትስስር፣ የንግድ ማቀላጠፊያ፣ አረንጓዴ ልማት፣ አቅም ግንባታ፣ የቤቶች ልማት፣ የህዝብ ለህዝብ ትስስርና የሰላምና ደህንነት ማረጋገጥ ይፋ የተደረጉ የትኩረት መስኮች መሆናቸው ታውቋል። ዘገባው የአብዱራዛቅ ጅማ ነው። አርቲስትና አክቲቪስት ታማኝ በየነ በዜጎች መካከል ልዩነትን ፈጥሮ ወደ ግጭት የሚያመራን እንቅስቃሴ በጋራ ለመከላከል የሚጠበቅበትን ኃላፊነት እንደሚወጣ ተናገረ። ለኃይለ ኢየሱስ ተፈራ ዘገባ ክብረት ካሳ። የኢፌዴሪ ፕሬዚዳንት ዶክተር ሙላቱ ተሾመ አርቲስትና አክቲቪስት ታማኝ በየነን ዛሬ በጽህፈት ቤታቸው ተቀብለው አነጋግረዋል። ከኢፌዴሪ ፕሬዚዳንት ዶክተር ሙላቱ ተሾመ ጋር ውይይት ያደረገው አርቲስትና አክቲቪስት ታማኝ በየነ ከውይይቱ በኋላ ለጋዜጠኞች በሰጠው መግለጫም በመንግስት በኩል የተጀመረ የለውጥ እንቅስቃሴ ወደ መሬት እንዲወርድ እያንዳንዱ ዜጋ የበኩሉን ድርሻ መወጣት አለበት ብሏል። በውጭ የሚኖሩ ኢትዮጵያውያን በአገሪቱ የተሻለ ለውጥ እንዲመጣም ፍላጎት እንዳላቸው የገለጸው አርቲስትና አክቲቪስት ታማኝ በየነም ለውጡ ስር እንዲሰድና ተቋማዊ ለውጥ እንዲመጣም በመንግስት በኩል የተጀመሩ ስራዎች መጠናከርና ሁሉን አሳታፊ መሆን አለባቸው ብሏል። በውጭ ሀገር መኖር ከባድ እንደነበርና ወደ ሀገራችሁ በመምጣታችሁ በጣም ደስ ብሎናል። የተጀመረው ለውጥ ከዳር ሆናችሁ መተቸት ሳይሆን ባለቤት ሆናችሁ ልትረዱን ይገባል ብለዋል። በእኔም በኩል እንግዲህ ይሄ የተጀመረው ለውጥ ቀላል አይደለም። በሩ ተከፍቷል። እንደተባለውም ጉድፉን ማሳየት ብቻ ሳይሆን ባለቤትም ሆኖ ለመሳተፍ ፈቃደኛ ነን። በተለይም በውጭ ሀገር የሚኖረው ኢትዮጵያዊ በሙሉ በሀገራችን የተሻለ ለውጥ እንዲመጣ ይፈልጋል። ይሄ ለውጥ ግን ወደ መሬት መውረድ አለበት። ተቋማት መገንባት አለባቸው። ዛሬ ነገ መባል የለበትም። ከፍርድ ቤት ጀምሮ ሌሎችንም ያካተተ የተግባር ስራ መጀመር አለበት። ያ ከሆነ መንግስትን አይደለም ራሳችንን ነው በኃላፊነት የምናየው እና በዚህ ጉዳይ ላይ መንግስት ሁላችንንም እንዲያሳትፍ ሁሉም ዜጋ የተጀመረው ለውጥ ባለቤት ነኝ ብሎ መስራት እንዲጀምር መሬት ላይ ስራ መጀመር አለበት።
የህግ የበላይነት እንዲከበር ሁሉም ዜጋ መረባረብ አለበት ያለው ታማኝ በየነ በዜጎች መካከል ልዩነትን ፈጥሮ ወደ ግጭት የሚያመራ ማንኛውም አይነት እንቅስቃሴ ህብረተሰቡ በጋራ መከላከል እንዳለበት ጠቁሞ እርሱም የድርሻውን እንደሚወጣ አስታውቋል። ወጣቱ ተነሳሽነቱ ደስ ይላል፣ ግን በሀገራችን በነበረው አንዳንድ ውጥረት ጫፍ ይሄድና በተለይም በአንድ አገር ዜጎች መካከል ልዩነትን ፈጥሮ ወደ ግጭት የሚያመራውን ሁሉም ዜጋ በጋራ መከላከል አለበት። ባለን አቅም ባለን ተሰሚነት ሁሉ በሀገራችን ውስጥ ከፍትህ ተቋማት ውጪ ዳኝነት መስጠት ለሀገራችን እንደገና አደጋ መፍጠር ነው። በዚህ መልክ ድምጽ ያለው አቅም ያለው ዝና ያለው እውቀት ያለው ሁሉ መሳተፍ አለበት የሚል ነው። ይህን ለማስፋት የበኩላችን ጥረት እናደርጋለን። እኔም እንደ አንድ ዜጋ በውጭ ለሚኖረው ኢትዮጵያዊም ያየሁትን አጠቃላይ ግምጋሜ አስረዳለሁ። በመልካም መልኩ የምንሳተፍበትና ከመንግስት ተጽፎ ከመንግስት ተረቆ እንዴት ነው ብሎ የመጨረሻውን ሀሳብ እንድንሰጥ ሳይሆን ሲጠነሰስ ጀምሮ ባለቤት ሆነን የምንሳተፍበት የጋራ ሀገራችን ጉዳይ ሁላችንም በኃላፊነት እንድንወጣ ጥሪ አቅርቤያለሁ። አርቲስትና አክቲቪስት ታማኝ በየነ በአገሪቱ በተጀመረ የለውጥ እንቅስቃሴ ለመሳተፍ በመምጣቱ ፕሬዚዳንት ዶክተር ሙላቱ ምስጋና መቸራቸውን የፕሬዚዳንት ጽህፈት ቤት የፕሮቶኮልና ኮሚኒኬሽን ዳይሬክተር አቶ አሸብር ጌትነት ገልጸዋል። በዚህ ውይይት ላይ በነበረው እነሱ በኢትዮጵያ ውስጥ ያለውን መልካም የፖለቲካ ድባብ አይተው ወደ ኢትዮጵያ መጥተው ለሀገራቸው የሚችሉትን ሁሉ ለማበርከት ወደ ኢትዮጵያ በመምጣታቸው ክቡር ፕሬዚዳንቱ ምስጋና አቅርበዋል። በቀጣይነት በሚኖራቸው እያንዳንዱ እንቅስቃሴም ላይ በተለይ ወደፊት የሀገሪቱን ሰላም በማረጋገጥ የሀገሪቱን ልማት በማረጋገጥ ረገድ እነሱም እንደ ዜጋ የሚጠበቅባቸውን ማንኛውንም አስተዋጽኦ ማበርከት እንደሚኖርባቸውና በዚህ ረገድ ደግሞ መንግስት አስፈላጊ ሆኖ የተገኘውን ድጋፍ ሁሉ እንደሚያደርግላቸው ነው ክቡር ፕሬዚዳንቱ የገለጹላቸው። ኢትዮጵያዊነትን በማቀንቀን የሚታወቀውና ከ22 ዓመታት በላይ በስደት ኑሮውን በአሜሪካ አድርጎ የነበረው ታማኝ በየነም ባሳለፍነው ቅዳሜ ወደ አዲስ አበባ መግባቱ የሚታወስ ነው። ዓለም አቀፍ ፖስታ ህብረት ልዩ ጉባኤ በአዲስ አበባ በመካሄድ ላይ ይገኛል። ሳምሶን አብደላ ዝርዝር አለው። ዓለም አቀፉ የፖስታ ህብረት ልዩ ጉባኤ በአዲስ አበባ በመካሄድ ላይ ይገኛል። በአፍሪካ ለመጀመሪያ ጊዜ በሚካሄደው በዚህ ታሪካዊ ጉባኤ ላይ ከህብረቱ 192 ሀገራት የተውጣጡ 1500 አባላት ይገኛሉ። በዚህ ጉባኤ ላይ የኢፌዴሪ ፕሬዚዳንት ዶክተር ሙላቱ ተሾመ እንደዚሁም ደግሞ የኢፌዴሪ የኢንፎርሜሽንና ቴክኖሎጂ ሚኒስትሯ ወይዘሮ ኡባ መሐመድ ተገኝተው መልእክታቸውን አስተላልፈዋል። በጉባኤው የተገኙት ፕሬዚዳንት ዶክተር ሙላቱ ተሾመ እንዳሉት ኢትዮጵያ ህብረቱ ለሚያከናውናቸው የፖስታ አገልግሎት ተግባራት አድናቆት አላት። ጉባኤው የፖስታ ድርጅቶች ህብረት የደንበኞችን ፍላጎት የሚያረካ ማሻሻያና ዘላቂነት ያላቸው አዳዲስ ሀሳቦች፣ ተግባራትና ስትራቴጂዎች ለመዘርጋት የሚረዱ ውሳኔዎች የሚተላለፉበት እንደሚሆን ጽኑ እምነት እንዳላቸው ፕሬዚዳንቱ ገልጸዋል። ኢትዮጵያ ለማህበሩ ለውጥ የሚጠበቅባትን ድርሻ እንደምትወጣ የኢፌዴሪ ኢንፎርሜሽንና ቴክኖሎጂ ሚኒስትሯ ወይዘሮ ኡባ መሐመድ ቃል ገብተዋል። በጉባኤው የፖስታ አገልግሎት ተደራሽነት፣ የገንዘብ አቅምን ለማጠናከር የሚያግዙ ሀሳቦችና ሌሎች ቁልፍ ጉዳዮች እንደሚነሱ የዓለም አቀፍ ፖስታ ህብረት ዋና ስራ አስኪያጅ ቢሻር አሊ ሁሴን ተናግረዋል። የዓለማችን ትልቁ የግንኙነት መረብ መሆኑ የሚነገርለት ይህ ተቋም ለአፍሪካ ብሎም ለዓለም ሀገራት ማህበራዊ ቅርርብና የኢኮኖሚ እድገት እያበረከተ ያለው አስተዋጽኦ ከፍተኛ ነው። የዓለም አቀፉ ፖስታ ህብረት እንደ አውሮፓውያን አቆጣጠር በ1874 የተመሰረተ ሲሆን ዋና ጽህፈት ቤቱ የስዊዘርላንድ ዋና ከተማ በሆነችው በርን ከተማ ይገኛል። በአፍሪካ ህብረት የመሰብሰቢያ አዳራሽ በመካሄድ ላይ በሚገኘው እና ለቀጣዮቹ 5 ቀናት በሚቀጥለው በዚህ የህብረቱ ጉባኤ ላይ የተለያዩ ርዕሰ ጉዳዮች እንደሚነሱ ይጠበቃል። በዋናነት ከሚነሱ 5 ነጥቦች መካከል አንደኛው የህብረቱን አሰራር ማሻሻል የሚለው ነው። ይህ የኢትዮጵያ ዜና አገልግሎት ኤጀንሲ የኦንላይን ቴሌቪዥን የሙከራ ስርጭት ነው። እድሜ ጠገቡ የብራዚል ብሔራዊ ሙዚየም የእሳት ቃጠሎ አደጋ ደረሰበት። ዘገባው የቢቢሲ ነው። ይስሐቅ ቀለመወርቅ እንደሚከተለው ያቀርበዋል። የብራዚል መዲና ሪዮ ዴ ጄኔሮ አንዱ መገለጫ የሆነው እድሜ ጠገቡ የብራዚል ብሔራዊ ሙዚየም ከፍተኛ የሆነ የእሳት አደጋ አጋጥሞታል። እሳቱ የተነሳበት ምክንያትም ሆነ በብሔራዊ ሙዚየሙ የደረሰው የጉዳት መጠን አልታወቀም። ሙዚየም ውስጥ እሳቱ ከተነሳ በኋላ በመላው ህንፃው የተሰራጨ ሲሆን እሳቱንም በቁጥጥር ስር ለማዋል ጥረት እየተደረገ ይገኛል።
የሙዚየም ውስጠኛ ክፍል ከእንጨት የተሰራ በመሆኑ በቀላሉ እሳቱ ሊቀጣጠል እንደቻለ የሙዚየሙ ሰራተኞች ተናግረዋል። የደረሰውን አደጋ አስመልክቶ ለብራዚላውያን አሳዛኝ ቀን ሲሉ በትዊተር ገጻቸው ሀዘናቸውን የገለጹት የብራዚል ፕሬዚዳንት ሚቼል ተሚር የ200 ዓመታት ጥናት ዕውቀትና ሥራ አጥተናል ብለዋል። 200 ዓመታት እድሜን ያስቆጠረው የብራዚል ብሔራዊ ሙዚየም በፖርቹጋሉ ንጉስ ጆን አራተኛ የስልጣን ዘመን የንጉሳውያኑ ሙዚየም በሚል መጠሪያ በካምፖ ዲ ሳንታና ፓርክ የተሰራ ነው። ከ20 ሚሊዮን በላይ ቅርሶችን በውስጡ አካቶ የያዘው ብሔራዊ ሙዚየም 200ኛ ዓመቱን ያከበረው በዚህ ዓመት መጀመሪያ ነበር። የሳይንስና ጥናት ምርምርን ለማበረታታት የተሰራው ይህ ሙዚየም በአንድ ወቅት የፖርቹጋል ንጉሳውያን ቤተሰቦች መኖሪያ ጭምር በመሆን አገልግሏል። ሙዚየም ውስጥ የብራዚልን ታሪክ ከሚያንጸባርቁ የቅርስ ስብስቦች በተጨማሪ የግብፅ ቅርሶችና ከ12000 ዓመት በላይ ዕድሜ ያለው የሰው ቅሪተ አካል ይገኝበታል። የ2016ን ኦሎምፒክ ያስተናገደችው ሪዮ ዴ ጄኔሮ በኢኮኖሚ ቀውስና በተቃውሞ እየተናጠች ባለችበት በአሁኑ ወቅት የዚህ ሙዚየም አደጋ መድረሱ ይበልጥ አሳዛኝ ክስተት ሆኖባታል። የዕለቱ ዜናዎች እነዚህ ነበሩ። መልካም ጊዜ ይሁንላችሁ።